ንቃር መርካሚያንሽ ላይ ንትፈነ እንቅስቃሴዎች ሁሉ ዳንስ ናቸው አይደል እንዴ? ዛሬ ነው መቀወጥ። አት ዌት ሰስት ዝ ክለብ ከባሁና ሙዚቃው ሲለቀቅ መንቀሳቀስ ጀመርኳልኩኝና ረብረቀ የሴቶች ጭፈራ አስደንግጦኝ ስቅቅ ቆንጆዋን ዘርቼ በይን ተዋወቅ ጠጋ በይ ጓደኞችንም ሀይ ሀይ በይ ትዳር አይገኝም ከመሬት ላይ የኔ ስም ቴድዮ የሱ ነው ኤቢአር ሁላችንን ጨፈር እኩል በአንድ ላይ እጃችሁን አድርጉ ወደ ላይ ወደ ላይ ቅድሚያ ለሴቶች ነው የሴቶች ጨዋታ አንገታችሁን ነቀል ትከሻችሁ መታ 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 እንዲሞቅ ጨዋታ ወገባችሁን ሰበርዳላችሁንም ወስወስ ወስ ወስወስ ዛሬ ለመብዘዝ ነቃበ ወንዶች ምንድነው መተከዝ እንደኔ ደንሱ ቆንጆዋን ሴት መያዝ ጋይስ ተከተሉኝ ይሄን ኩልን በል ወደፊት ወደኋላ ዛሬ ጉድሽ ፈላ ወደ ቀኝ ወደ ግራ ማንንም አትፍራ ፈታ በሉ ዛሬ ደክሟቸዋል በስራ ተነሱ እንደንስ በሉ እንጨፍራ ታይታሃል እዛ ጋ ባበሽዋ ውበት ብዙ አትዘናጋ እረ ተረጋጋ እሷን እቅፍ አድርገህ ጨፍር እስኪ ነጋ እንቅስቃሴዎቹ ዳንስ ናቸው እንጨፍር እንጫወት እናሳያቸው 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 ሲንቀሳቀስ ሲደንስ ሲጨፍር ክለቡ ሞቃ ለነገሰበት ፍቅር መዝናናቱ ዛሬ መጨነቅ የሚገር ዲጄ ሞቃ አድርጎ ድምፁን በረም ጨምር የሙዚቃ ቃናው ሲወጣ ከስፒከር በልጅቷ ውበት እኔም አልኩኝ ስክር የቦሌዋ ልጅሽ ወይስ የፒያሳ አይኔ አንቺን አይቶ መንገዱን ረሳ ቁመት ከውበት ጋር ተለክሷ ትስፏ ስንቱን አሳሳተ አለባበሷ መልኳ ቆንጅዬ ነው ፍልቅልቅ ማራኪ ምንድን ነው ለከፎ ሲሚኝ እንጂ ለርኪ እጣሽ ከኔ ጋ ነው ሌላ አትነካኪ ከግር እስከ ራሴ ብዬልሽ ፍሪኪ ለዛሬ ተሳክቷል እንደነሳኪኪ ተኩ ለማ ሰዲ ኢንተባና ጀዲ አሃደ ኪለተ ሸልሽተ ሁሉም ተደሰተ አት ዌት ሰስ አሁን ነው መዝናናት ኢስታ ና ሄዛ ኩሽ ዴንሳ ሲሆን በአማረኛ አንድ ላይ ብንጨፍር ምን ይለናል እኛ ተነሱ እዛ ጋ ለምን አንዝናናም እኛ የመቼንም ስትሉ ዝም ዝም በሉ እንደሰት መከፋት እናቆም ሙዚቃው አዲስ ነው ስልቱ ጉራጌ ቶን እንቅስቃሴዎቹ ዳንስ ናቸው እንጨፍር እንጫወት እናሳያቸው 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 ስራችን ነው ስሙት አገረኛ እንዘፍናለን ሂፓፕ በአማርኛ እንዲያምር እንዲሞ ባህላችን እኛ የሙዚቃ ስልቱ መባገረኛ ማይኩንም ጨበጥን ገብተን ስቲዲዮው ዘፈኑ እንዲለቀቅ ሁሌ በሬድዮው እዘፍናለሁ ሂፓፕ ስሜ ነው ቴዲዮው እኔ ስል ቴዲ እናንተ በሉ ዮው ቴዲ ዮው ቴዲ ዮው መታ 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 ደምቆ ጀዋታ ክለቡ ደራ በደስታ ይመታ እስክስታ ይሄ የሚያልፍና ይሆናል ትዝታ ከጥግ እስከ ጥግ በሉና ብድግ ሴቶች አንቀጥቅጡ ትቀጥ ቀጥቀጥ የለመደንገጥ ጉራጌቶና ደምቅ ጨፍር እንጂ ሩጥ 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 ዳንስ እናሳይ እንዳትበለጥ ዛሬ ቀን ነው በደንብ ይከወጥጣ